يا كدوس باولوس مينيليم يا هكمنا كوليج يا سوس ما أكلاتنا نقوس ما أكلات جنباتان ياكنا ونمهنو تجلس أم بأمد كسبات متوشي بلاي لهونو تاكا ميوش كمنا يسد أمي جنيو هوسبيتالو أغل غلوتون يبلت ألا ماسفات يا كانسر يا لب يا انديوم يا جاقوارانا يا أنجت يا قبتك منا ما أكلاتن بما جنبات لينو يمي جنيوم هاي ما نوتي ياسو دقمو يا جنباتاون هيدت كن يتادرغا تجأماري مرجاو چل تادرسن بك أتتامس مراتشر لينو يمي ነው ሃይማኖት እንደምን ወለሻል በስፍራው ያለው የግንባታ አንቀሳቀሴ ምን ይመስላል የሚለውን ለተመልካቾቻችን ማድረስ ትቻለሽ አሁንም አመሰግናለሁ አሁን የምገኘው በቅዱስ ጳውሎስ ሚሊኒየም የህክምና ኮሌጅ ነው ይህ ሆስፒታል በቀን ከ2000 እስከ 3000 በአመት ደግሞ ለ630000 የተመላላሽ ህክምና አገልግሎት እየሰጠ ይገኛል ሆስፒታሉ እንግዲህ በተለያዩ የህክምናዎች ነው እየሰጠ የሚገኘው በተለይ ደግሞ በዋናነት የእናቶችና ህፃናት ህክምና የአምሮ ህክምና የካንገት በላይ የካንሰር እንዲሁም ደግሞ የኩላሊትና የውስጥ ደዌ በብቸኝነት ደግሞ የኩላሊት ንቅለ ተከላን ህክምና እየሰጠ ይገኛል ታዲያ የሆስፒታል አሁን ላይ ያለውን አገልግሎት በተለይ ካለው የተገልጋይ ብዛትና እንዲሁም ደግሞ የአገልግሎቱን ለማስፋት የተለያዩ የህክምና ማዕከላትን ማስፋፊያ ግንባታ እያከናወነ ነው የሚገኘው እንግዲህ እነዚህ ማዕከላት 3 የህክምና ማዕከላትና ንዑስ ማዕከላትን ያካተተ ነው አጠቃላይ የህክምና ማዕከላቱ ምን ምንድናቸው ምን ምን አገልግሎት ይሰጣሉ የሚለውን ደግሞ እንዲነግሩን የሆስፒታሉን የህክምና አገልግሎት ፕሮቮስት ዶክተር ቡለታው ጫኔን እዚህ ጋብዘናል ዶክተር እናመሰግናለን እስኪ አጠቃላይ የህክምና ማዕከላት እየተገነቡ ያሉት ምን ምንድናቸው እንግዲህ እነዚህ 3 ማዕከላት አሁን ግንባታ ላይ ያሉት ወይም ደግሞ ግንባታቸው እየተጠናቀቀ ያሉ 3 ማዕከላት አንደኛው የካንሰር ህክምና ነው የካንሰር ህክምናው ከጨረር ህክምና እስከ መቅኔ ንቅለ ተከላ ድረስ መሄድ ህክምና አገልግሎት ያለው ቦታ ነው ሁለተኛው የልብ ህክምና አገልግሎት ነው ይሄ ለህፃናትም ለአዋቂዎችም የልብ ህክምና አገልግሎት እስከ ልብ ቀዶ ህክምና ወይም ደግሞ ኦፕን ሃርት ሰርጀሪ እስከምንለው ድረስ የሚያሰራ ቦታ ነው ሶስተኛው ደግሞ የጂአይ እና ትራንስፕላንት የምንለው ይሄ ደግሞ ካንጀትና ከጉበት ጋር የተገናኙ እስከ ጉበት ንቅለ ተከላ ድረስ መስራ እንሰራበታለን ብለን አቅዶ የተሰራ ማዕከላት ያሉት እነዚህ 3 ናቸው እነዚህ ማዕከላት ሲጠናቀቁ በተለይ አሁን ላይ ካለው የተገልጋይ የሆስፒታሉን ጫናም ከማቃለል እንዲሁም ደግሞ እንደ ሀገር ያለውንም የህክምና አገልግሎት ከማስፋት አንፃር ምን አይነት አስተዋጽኦ አለው ያው እንግዲህ ከጫና ከመቀነስና አክሰስን ወይም ደግሞ ተደራሽነትን ከመጨመር አንፃር ምንም ጥያቄ የሌለው ትልልቅ ግንባታዎች ናቸው ወደ 1000 አልጋ አላቸው ተጨማሪ የህክምናም ክፍሎች አሏቸው የኦፕሬሽን ክፍል አገልግሎት መስጫ ቦታዎች አሏቸው በጣም በርካታ ዜጎችን ያገኝ ያካተታል ብዬ አስባለሁ ከዛ በላይ ግን በጣም ትልቅ ለውጥ ያመጣል ብለን የምናስበው የሚሰጠውን የህክምና አገልግሎት ጥራትና የህክምና አገልግሎት ደብዙን በጣም ይጨምርልናል ምክንያቱም የጉበት ንቅለ ተከላ ምን ጀምር ከሆነ ኦፕን ሃርት ሰርጀሪ በሰፊው እንደዚህ አገር ውስጥ ምን ሰራ ከሆነ የመቅኔ ንቅለ ተከላ ማስጀመር የሚያስችል አቅም መፍጠር ከቻል ይሄ የሚሰጠውን የህክምና አገልግሎት ጥራቱን የህክምና አገልግሎት አይነቱንም በጣም ዳይቨርሲፋይ ያደርግላል በጣም ይጨምርልናልና ከተደራሽነቱ በላይ ይሄኛው በጣም በጣም ትልቅ ኢምፓክትም ትልቅ ለማህበረሰቡ አስተዋጽኦ ያደርጋል ምክንያቱም በጣም በርካታ ታካሚዎቻችን አሉ ለነዚህ ህክምና ተብለው ውጭ ሀገር የሚሄዱ ሌሎች ሀገሮች ሄደው የሚንከራተቱ ዜጎች ስላሉ ለነሱ ከፍተኛ የሆነ ጠቀሜታ ይኖራል ብዬ አስባለሁ ዶክተር ውለታው ማብራሪያ ስለሰጡን እጅግ አድርገን እናመሰግናለን ተመልካቾቻችን ይህ የህክምና ማዕከል እንግዲህ አሁን ላይ ግንባታው ከ95% በላይ የሲቪል ስራው እንደተጠናቀቀ ነው የተነገረው ይህ ሆስፒታል ሲጠናቀቅም እንግዲህ አሁን ላይ በአመት ለ630000 ህክምና እየሰጠ የሚገኘውን የሆስፒታሉን አገልግሎት በጥፍ ይጨምራል ተብሎ እንደሚጠበቅ ነው የተነገረው አሁን ላይ ያለኝ መረጃ ይህንን ይመስላል